ሰኔ 23 ቀን 2014 ዓ.ም ዕለተ ሐሙስ። ጤና ይስጥልን የተከበራችሁ የኛ ቴሌቪዥን ተመልካቾች፣ እንደምን አምሽታችኋል? ከየኛ ቴሌቪዥን የምሽቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ማርቆስ ጎዴቦ ነኝ። ቀዳሚ ወዳደረግናቸው የሀገር ውስጥ ጉዳዮቻችን ተሸጋገርን። በቅድሚያም ሱዳን ከትንኮሳ በዘለለ የያዘችው ተጨማሪ የኢትዮጵያ ግዛት የለም ሲል መንግስት አስታወቀ። ሱዳንና ኢትዮጵያ በሚወዛገቡበት አልፋሽጋ ድንበር ላይ የደረሰ ጥቃትም ሆነ ተጨማሪ የያዙት ቦታ እንደሌለ የመንግስት ኮሚኒኬሽን አገልግሎት ሚኒስትር ዴታ አቶ ከበደ ደሲሳ ለቢቢሲ ገልጸዋል። የሱዳን ጦር በድንበር ግዛቶቿ ላይ በሚገኘው የኢትዮጵያ ሰራዊት ላይ በከባድ መሳሪያ በታገዘ የአየር ጥቃት ከትናንት ጀምሮ ማድረሱ ቢዘገብም አቶ ከበደ ሐሰተኛ መረጃ ነው ሲሉ ውድቅ አድርገውታል ነው የተባለው። በእርግጥ ትንኮሳዎቹ አሉ። ከቀናት በፊትም የተፈጸመው ትንኮሳ በሱዳን ኃይል ነው የተጀመረው። በዚህም የአካባቢው ሚሊሻ እርምጃ ወስዶባቸዋል የሚሉት ባለስልጣኑ ለደረሰውም የህይወት መጥፋት መንግስት ማዘኑን መግለጹ አስታውሰዋል። አቶ ከበደ በድንበር አካባቢ ወደሚገኙት መንደሮች ከባድ መሳሪያ መተኮስና አንዳንድ ትንኮሳዎችም ከሱዳን በኩል እንዳሉ አመላክተው የጠፋ የሰው ህይወትም ሆነ የወደመ ንብረት የለም በማለት በተለያዩ መገናኛ ብዙሃን በኩል የተሰራጨው ዜና ሐሰት ነው ሲሉ አጽንኦት ሰጥተዋል። የሱዳን ጦር በድንበር ስፍራዎች ላይ በከባድ መሳሪያ በመታገዝ ጥቃት እየፈጸመ እንደሆነም ሮይተርስ አንድ የኢትዮጵያ መንግስት ባለስልጣንን ዋቢ አድርጎ ዘግቧል። በዚሁ ዘገባው ላይ ሱዳን ከኢትዮጵያ ጋር በሚያወዛግባት ድንበር አቅራቢያ ይገኛል ያለውን ጃባል ካል አላባን የተሰኘውን ቦታን መቆጣጠሯን አስታውቃለች ብሏል። የሱዳን ጦር በከባድ መሳሪያና በአየር በመታገዝ የተጠቀሰውን ቦታ በቁጥጥር ስር ማዋሉን ሮይተርስ የሱዳን ወታደራዊ ምንጮችን ዋቢ አድርጎ ዘግቧል። በአልፋሽጋ ግዛት ውስጥ የሚገኘው ጃባል ካል አላባን በኢትዮጵያ ጦር ቁጥጥር ስር የነበረ ሲሆን በአሁኑ ወቅት በሱዳን ጦር ቁጥጥር ስር መሆኑንም የአይን እማኞች እንደነገሩት የዜና ወኪሉ ገልጿል። ሚኒስትር ዴታው አቶ ከበደ ደሲሳ በበኩላቸው ይህንን ውድቅ በማድረግ ሱዳኖች ተጨማሪ የተቆጣጠሩት የኢትዮጵያ መሬት የለም ብለዋል። ሱዳን ከዚህ ቀደም በኢትዮጵያ ቁጥጥር ስር የነበሩትን ሰፊ ለም የእርሻ መሬቶችን የያዘውን የአልፋሽጋ አካባቢን መቆጣጠሯ ይታወሳል። ህወሓት በቀጣይ ጦርነት ለማድረግ ሙሉ ዝግጅት ማድረጉን አስታወቀ። በመንግስት በሽብር የሚፈለገውና ትግራይን እያስተዳደረ ያለው ህወሓት ለቀጣይ ጦርነት ሙሉ ዝግጅት ማድረጉን አስታውቋል። የቡድኑ ታጣቂዎች አዛዥ ሌተናል ጀነራል ታደሰ ወረደ በክልሉ ለሚገኙ መገናኛ ብዙሃን 90 ደቂቃዎችን የፈጀ መግለጫ ሰጥተዋል ነው የተባለው። የቀድሞው የመከላከያ ከፍተኛ መኮንንና የአሁኑ የህወሓት ታጣቂዎች አዛዥ አሁን የተዘጋጀው ጦር የፈለግነውን ነገር መፈጸም የሚችል ነው ሲሉም ነው ለመገናኛ ብዙሃኑ የገለጹት። አሁን ጊዜ አግኝተን ሰርተንበታል ያሉት ጀነራል ታደሰ ወረደ ሁሉንም ዝግጅታችንን ጨርሰናል ብለዋል። በቀጣይ የሚደረጉት ጦርነቶች ከዚህ በፊት ከነበሩት የገዘፉ እንደሚሆኑ ያነሱት ታደሰ ከትግላችን መጨረሻ የሚያደርሱን ናቸው ሲሉ ጨምረው ገልጸዋል። ህወሓት ባለፈው ዓመት ግንቦት ወር ላይ ከፍተኛ የተተኳሽ እጥረት እንደነበረበትና የኢትዮጵያ ሰራዊት በፈለገው ጊዜ ሲያጠቃው እንደነበር ገልጿል። የኤርትራ ጦር ጥፋት እንደፈጸመና ይህንን ግን እንዳልጠበቁ ያነሱት አዛዡ ቀጣይ የማያቋርጡ ጦርነቶች እንደሚኖሩ ገልጸዋል። አዛዡ መግለጫቸውን የሰጡት የኢትዮጵያ መንግስት በሽብር ከፈረጀው ህወሓት ጋር ለመደራደር ከወሰነና ተደራዳሪዎችን ካሳወቀ በኋላ መሆኑ ታውቋል። በመንግስት የተሰየመው ተደራዳሪ ቡድን በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የሚመራ ሲሆን የፍትህና የደህንነት ኃላፊዎች መካተታቸው ይታወቃል። ገዢው ፓርቲ ከህወሓት ጋር ያለው ግጭት በሰላም እንዲፈታ ስምምነት ላይ መድረሱን የፍትህ ሚኒስትር ዶክተር ጌዲዮን ጢሞቴዎስ መግለጻቸው ይታወሳል። የኢትዮጵያ አቃቤ ህግ የህወሓትን ታጣቂዎች የሚመሩትን ሌተናል ጀነራል ጻድቃን ገብረትንሳኤን ጨምሮ በ74 ሰዎች ላይ ክስ መመስረቱ አይዘነጋም። ክቡራን ተመልካቾቻችን፣ ከየኛ ቴሌቪዥን የምሽቱ ዜናዎች አሁንም እንደቀጠሉ ናቸው። በመቀጠልም በሰመራ ከ9000 በላይ የትግራይ ተወላጆች ተይዘው እንደሚገኙ የኢትዮጵያ ሰብአዊ መብቶች ኮሚሽን ገለጸ። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ
በአፋር ክልል ሰመራ ከተማ በሚገኙ ሰመራና አጋቲና በመባል በሚታወቁ ቦታዎች ውስጥ በሰሜን ኢትዮጵያ በተካሄደው ጦርነት ጋር ተያይዞ ለደህንነታቸው ጥበቃና በወንጀል ጥርጣሬ የሚፈለጉ ሰዎችን ለመለየት በሚል ምክንያት ከትግራይ ክልል አዋሳኝ ከሆኑ 3 የአፋር ክልል ወረዳዎች ማለትም ከአባላ፣ ከኮነባና ከበረሃሌ በታህሳስ ወር 2014 ዓ.ም ተይዘው የቆዩና በሁለቱ ካምፖች የሚገኙ ወደ 9000 የሚጠጉ የትግራይ ተወላጆች ያሉበትን ሁኔታ በቦታው በመገኘት መጎብኘቱን አስታውቋል። የተለያዩ ክትትሎችን ሲያደርግ መቆየቱን የገለጸው ኮሚሽኑ ተይዘው የሚገኙት ሰዎች ወደ እነዚህ ስፍራዎች እንዲመጡ የተደረገው የአፋር ክልል የጸጥታ ኃይሎች በዞንና ወረዳ ደረጃ ካሉ ሲቪል አመራሮች ጋር በመሆን በወሰዱት እርምጃ ከዚህ በላይ ከተጠቀሱት አካባቢዎች የትግራይ ተወላጆችን ለይተው በመሰብሰብ ከታህሳስ ወር 2014 ዓ.ም ጀምሮ በተለያዩ ቀናት በመኪና በማጓጓዝ አሁን ወደሚገኙበት ካምፖች በማምጣት መሆኑን አሳውቋል። ኮሚሽኑ ያነጋገራቸው በካምፖች ውስጥ የሚገኙት ሰዎች ከመኖሪያቸው አካባቢዎች እንዲወጡና በእነዚህ ቦታዎች እስካሁንም ድረስ እንዲቆዩ የተደረጉት ከፈቃዳቸው ውጪ መሆኑን መናገራቸውን ጠቅሷል። በካምፖቹ ውስጥ የሰብአዊ እርዳታና የሕክምና አገልግሎት አቅርቦት እጅግ ውስን በመሆኑ በካምፑ በተከሰተ ወረርሽኝ መሰል በሽታ ለሕይወት መጥፋት ጭምር ምክንያት ሆኗል ነው የተባለው። በወሊድ ምክንያት ካልሆነ በስተቀር በአካባቢው ወደሚገኝ የጤና ተቋም ሄዶ ለመታከም ባለመፈቀዱም ችግሩን ማባባሱ ተነግሯል ሲል ኢሰማኮ አብራርቷል። የኢትዮጵያ ሰብአዊ መብቶች ኮሚሽን ያነጋገራቸው ጉዳዩ የሚመለከታቸው የክልሉ መንግስት አካላት የእንቅስቃሴ ገደብ የተጣለው ለሰዎቹ ደህንነት ጥበቃና ከጸጥታ ስጋት ጋር በወንጀል ጥርጣሬ የሚፈለጉ ሰዎችን የመለየት ስራ መስራት በማስፈለጉ መሆኑን ተናግሯል ተብሏል። የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር ዶክተር ዳንኤል በቀለ በአፋር ክልል ሰመራ ከተማ ሰመራና አጋቲና ካምፕ ውስጥ ተይዘው የሚገኙት ሰዎች ሁኔታ በመጠለያ ጣቢያ ስም የተፈጸመ በብሔር ማንነት ላይ የተመሰረተ ህገወጥ እና የዘፈቀደ እስር በመሆኑ በአፋጣኝ ሊለቀቁ ይገባል። ወደ መኖሪያ አካባቢያቸውም እስኪመለሱ ድረስ በካምፕ ውስጥ ለመቆየት የሚፈልጉ ሰዎች ቢኖሩም በሙሉ ፈቃደኝነትና ያለማናቸውንም አይነት የእንቅስቃሴ ገደብ ሊሆን ይገባል ብለዋል። 200 ነዳጅ ጫኝ ቦቴዎች በየሰፈሩ ተደብቀው መገኘታቸው ተገለጸ። 200 ነዳጅ ጫኝ ቦቴዎች ከአዲስ አበባ ውጪ በየሰፈሩ ተደብቀው መገኘታቸው ተሰምቷል። ከጅቡቲ ተነስተው አዲስ አበባና የተለያዩ ዋና ከተሞች መድረስ የነበረባቸው 200 ነዳጅ ጫኝ ቦቴዎች ከአዲስ አበባ ውጪ በየሰፈሩ ተደብቀው መገኘታቸውን የነዳጅና ኢነርጂ ባለስልጣን አስታውቋል። የባለስልጣኑ ዋና ዳይሬክተር ሳአረላ አብዱላሂ በሰጡት መግለጫ እንደገለጹት በተለይ አዲስ አበባና ሌሎች ዋና ዋና ከተማዎች ላይ ሰው ሰራሽ የነዳጅ እጥረት ተከስቷል ብለዋል። ይህም በህገወጥ መንገድ የነዳጅ ቦቴዎቹ በየመንደሩ ተደብቀው የኢኮኖሚ አሻጥር በፈጠሩ የነዳጅ ጫኚ ተሽከርካሪ ባለንብረቶች ምክንያት የተፈጠረ መሆኑን ገልጸዋል። በአፋር መታራ፣ በሞጆ፣ በአዳማና በተለያዩ ከተሞች ተደብቀው የተገኙት ቦቴዎቹ ዛሬ እስከ 10 ሰዓት ድረስ ነዳጁን በሚፈለገው ማደያ ማድረስ እንዳለባቸው ለባለቤቶቹ ማሳሰቢያ መሰጠቱን ጠቁመዋል። በተጨማሪም 10 ሰዓት ተኩል ላይ ነዳጁን ማራገፋቸውን ሪፖርት ካደረጉ እርምጃ እንደሚወሰድ ጠቁመው ይህንን ቁጥጥር የሚመራ ግብረ ኃይል ተቋቁሟል ብለዋል። የኦሞ ወንዝ መሙላት ሊያስከትል የሚችለውን የጎርፍ አደጋ በመስጋት ወደ ኬንያ ድንበር የተጠጉ ዜጎች በጸጥታ ስጋት ላይ መሆናቸው ተገለጸ። የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን በቅርቡ እንዳስታወቀው በተሰራው የጎርፍ ካርታ በከፍተኛ ደረጃ ለጎርፍ አደጋ ተጋላጭ ናቸው ተብለው ከተለዩ 10 ቦታዎች ውስጥ የደቡብ ኦሞ ዞን አንዱ መሆኑ ይታወሳል። ከዚሁ ጋር በተያያዘ የደቡብ ኦሞ ዞን ምክትል ዋና አስተዳዳሪና የሰላምና ጸጥታ መምሪያ ኃላፊ አቶ ደሞ በዛብህ እንደተናገሩት ሊከሰት የሚችለውን የጎርፍ አደጋ በመስጋት ነዋሪዎችን ስጋት ወደሌለባቸው አካባቢዎች ማስፈራቸውን ተናግረዋል። ሆኖም ግን በኢትዮ ኬንያ ድንበር አቅራቢያ የሰፈሩ ዜጎች የጸጥታ ስጋት ውስጥ መሆናቸውን አቶ ደሞ አስታውቀዋል። በሁለቱ ሀገራት መንግስታት መካከል ችግር የለም ያሉት አቶ ደሞ ወደ ኬንያ ድንበር ከተጠጉ ዳሰነች ጎሳ አባላትና
በኬንያ ከሚገኙ ቱርካና ጎሳ አባላት ጋር በሚፈጠር ግጭት ስጋት ላይ መሆናቸውን ገልጸዋል። ለአብነትም ከሁለት ወራት በፊት በተከሰተ ግጭት ኃላፊው የዳሰነች ማህበረሰብ አመራሮችም ጭምር ሕይወት ማለፉን አስታውሰዋል። በአካባቢውም የጸጥታ አካላትን ከማስፈር በተጨማሪ የህዝብ ለህዝብ ግንኙነትን ማጠናከሩ ተገቢ መሆኑን አስታውሰዋል። ዜጎች ከመኖሪያ ቀያቸው የተፈናቀሉ እንደመሆኑ ከፌዴራሉና ከክልሉ መንግስት ድጋፍ እየተደረገላቸው መሆኑንም አንስተዋል። በቀጣይም ከመንግስት በተጨማሪ ማንኛውም አካላት ድጋፍ እንዲያደርጉላቸውም የደቡብ ኦሞ ዞን ምክትል ዋና አስተዳዳሪና የሰላምና ጸጥታ መምሪያ ኃላፊ አቶ ደሞ በዛብህ ተናግረዋል። ክቡራን ተመልካቾቻችን፣ ከየኛ ቴሌቪዥን የምሽቱ ዜናዎች አሁንም እንደቀጠሉ ናቸው። አሁን ደግሞ ከባህር ማዶ ወደያዝናቸው ዜናዎቻችን ተሸጋገርን። በቅድሚያም በሱዳን የተቃውሞ ሰልፍ ጥሪን ተከትሎ የኢንተርኔት አገልግሎት መቋረጡ ተገለጸ። ሱዳናውያን በዛሬው ዕለት በካርቱም ግዙፍ የሆነ የተቃውሞ ሰልፍ ማድረጋቸው ተነግሯል። ስልክን ጨምሮ ሁሉም የቴሌኮሙኒኬሽን አገልግሎቶች ሊቋረጡ እንደሚችሉም ተነግሯል ነው የተባለው። የተቃውሞ ሰልፉን የሱዳን ተቃዋሚ ኃይሎች የጠሩት ሲሆን የሰልፉ ዋነኛ ዓላማ ወታደራዊ ኃይሉን ስልጣኑን ወደ ሲቪል እንዲያሸጋግር ለመጠየቅ መሆኑ ታውቋል። በሀገሪቱ የተጠራውን ግዙፍ ሰልፍ ተከትሎ የካርቱም የጸጥታ ኃይሎችና ወታደራዊ መንግስት የተለያዩ እርምጃዎችን እየወሰዱ መሆኑ ነው የታወቀው። በካርቱም የሚገኘው የአልአይን ሪፖርተር በመላ ሀገሪቱ የኢንተርኔት አገልግሎት ሙሉ በሙሉ ተቋርጧል ሲል ከቦታው ዘግቧል። እንዲሁም ስልክን ጨምሮ ሁሉም የቴሌኮሙኒኬሽን አገልግሎቶች ሊቋረጡ እንደሚችልም ጨምሮ ተናግሯል። የሱዳን ጦር ጠቅላይ ሚኒስትር አብደላ ሐምዶክ ከስልጣን በማውረድ ሙሉ በሙሉ ስልጣኑን መቆጣጠሩን ተከትሎ በሀገሪቱ በተለያዩ ጊዜያቶች የተቃውሞ ሰልፎች ሲካሄዱ መቆየታቸው አይዘነጋም። በሌተናል ጀነራል አብዱልፈታህ አልቡርሃን የሚመራው የሱዳን ጦር ስልጣኑን ከተቆጣጠረ በኋላ በተካሄዱ የተቃውሞ ሰልፎች ላይ 103 ሰዎች በጸጥታ ኃይሎች መገደላቸው ተነግሯል። በሱዳን ከተካሄደው መፈንቅለ መንግስት በኋላ ሀገሪቱ ከፍተኛ የሆነ የፖለቲካና የኢኮኖሚ ቀውስ ውስጥ እንደገባች ይታወሳል። በቅርቡ ሱዳናውያን ችግሮቻቸውን ለመፍታት ያስችለናል ያሉትን ንግግር ቢጀምሩም የአፍሪካ ህብረት ግልጸኝነት ይጎድለዋል በሚል ራሱን ከድርድር ሂደቱ ማግለሉ የሚታወስ ጉዳይ ነው። በመጨረሻም ፑቲን አብዛኛውን ዩክሬንን ለመጠቅለል እቅድ አላቸው ሲል የአሜሪካ ደህንነት መስሪያ ቤት ገለጸ። የሩሲያው ፕሬዝዳንት ቭላዲሚር ፑቲን አብዛኛውን የዩክሬን ክፍል ጠቅልለው ለመያዝ ፍላጎት እንዳላቸው ደርሼበታለሁ ሲል የአሜሪካ የደህንነት መስሪያ ቤት አስታውቋል። ይሁንና የሩሲያ ወታደሮች እስካሁን ባደረጉት ጦርነት እጅግ በመዳከማቸው ከዚህ ወዲህ የዩክሬንን ይዞታ ለመውሰድ በጣም አዝጋሚ እንደሚሆን የደህንነት መስሪያ ቤቱ ጠቁሟል። ይህ ማለት የሩሲያና የዩክሬን ጦርነት ከሚገመተውም በላይ እጅግ የተራዘመ ጊዜን ሊወስድ ይችላል ማለት ነው ያለው። በመጋቢት ወር ሞስኮ ትኩረቴን ከዚህ ወዲህ ከኪየቭ አንስቼ ወደ ዶንባስ ክፍል ግዛት አዙር ያለው ማለቷ አይዘነጋም። ይህም ዋና ከተማ ኪየቭን ለመያዝ ያደረገችው ሙከራ ውጤት ባለማስገኘቱ ነበር ነው የተባለው። ይሁንና ፑቲን ጦርነቱ ሲጀመር የነበራቸው ፍላጎት አሁንም ድረስ እንዳለ ነው ሲሉ የአሜሪካ የደህንነት መስሪያ ቤት ባልደረባ የሆኑት ሚስ ሃይነስ ተናግረዋል። ይህ የፑቲን ህልም ደግሞ አብዛኛውን የዩክሬን ግዛት ጠቅልሎ በእጅ ማስገባት ነው ብለዋል ኃላፊዋ። ይሁንና ግን የፑቲን ህልምን ለማሳካት ጦርነቱ ለሞስኮ እጅጉኑ ይከብዳታል ብለዋል። እንደምንረዳው ከሆነ በፑቲን ህልምና መሬት ላይ ባለው የወታደራዊ አቅም መካከል ሰፊ ርቀት መኖሩ ነው ሲሉም ኃላፊዋ ጨምረው አብራርተዋል። አሁን ሞስኮ ትኩረት ያደረገችበት ክፍል ግዛት ዶንባስ ሰፊ የኢንዱስትሪ አካባቢ ሲሆን፣ ፑቲን በዶንባስ በሚገኙ የሩሲክ ተናጋሪዎች ላይ ዩክሬን የዘር ማጥፋት ዘመቻን አካሂዳለች ብለው ሲከሱ ቆይተዋል። የሩሲያ ወታደሮች በዶንባስ ክፍል ግዛት ከብዙ ትግል በኋላ የተወሰኑ ከተሞችን መቆጣጠራቸው የተዘገበው ከሳምንታት በፊት እንደነበር ይታወሳል። ይህም በወታደራዊ ስኬት የሶቨርዶኔስክ ከተማን ይጨምራል ነው የተባለው። ዘገባው የአልጀዚራ ነው።
ክብሯን ተመልካቾቻችን ከየኛ ቴሌቪዥን ለዕለተ ሐሙስ ለምሽቱ ያዝናቸው ዜናዎች ይህንን ይመስሉ ነበር። ከዜናዎቹ ጋር ማርቆስ ጎዴቦ ቆይታ አደረግኩ። ቀሪ የጣቢያችን ስርጭት የሚቀጥል ሲሆን ዜናዎቻችን በዚሁ አበቁ። መልካም ምሽት።